allá va. ያወቀ ይግዛው ይባላል። ጓዶች ወደ ግንባር ሲሄዱ አሁን የሚያየሁት ለትንሽ ጊዜ እጅ ቆይቻለሁ። ስለዚህ ያን ችግራቸው እዛ እየተፋለሙ ዛሬ የብረት የቤተሰባቸው አላባ እንዳይበላና ሌላ ውስጥ እንዳይሆን እንክብካቤና ጥሩ አላማ እያዝንላቸው አሁን ህብረተሰብ ይህንን ሰብስቦ ደግሞ ለማበራያት ያውቅድ ይዘናል። አሁን እንሰበስባለን፣ እንከምራለን። ከከምርን በኋላ ደግሞ ውድማውን ጠርበን ቤተሰብ ያለው እዚህ እንዳይቸገር፣ ችግር ላይ ሀሳብ እንዳይገቡ ይህን እንደገና እንትን ብለን ይህን አውድማ ለቅልቀን አበራይተን ምርቱን ወደ ቤት ለማግባት ያውቅዳል። ህብረተሰቡ እነዚህ ሀገራችን እንዴት መሳውት እንከፍላለን፣ ለሀገራችን እንወደቃለን እና ይህ ሀገራችን እኛ ካልታገልላት ማን ሊታገልልን ነው በማለት ያሉ ህብረተሰቡ ደግሞ በእንቅስቃሴ የእነዚህን ልጅ አላባና እነዚህ ልጅ ህሊና በእንክብካቤም በገንዘብም በሌላ ብዙ ነገር እንረዳለን፣ ብዙ ነገር አላማ እንፈጥርላቸዋለን እያለ ህብረተሰብ ንቅናቄ ያደረገ ጥር ቢፎካከር በልማት ጎዳና ሁሉም ሲሰራ ነው የእድገት ብልጽግና። እኛው ብንስማማ እኛው ብንፋቀ የለፋ ቢወደስ የሰራ ቢከበር ትግል አገርን አላሰፈር እንደሆነ ያለው አደሚሻ አንድ ነገር አንድ ቅንጣት ነገር ሳይጎልበት እንሰበስብ ያቋናች ያው አማራ ለና አፋር ላይ ተደረገ ተሰራው ስራ ያው እኛም ያናች እንዳየ ነው እና ስለዚህ አሁን እኛ ማህበረሰብ ሁሉም ስማ አላባ እንደውም ለቀጣይ ግንባር ደስ እንዳለ የሚል ነው። ህብረተሰቡ ከሁሉም ነገር በገንዘብ ነው ትግዳት በተለያየ ነገር ምንሻ ለማገዝ ሁሉም ነገር አይደለም ወንድ ሴት አሁን ስብስኳሉ ይሄዳል። ስለዚህ አሁን ቢሆን ለቀጣይ አጠቃላይ እንዳል አይደለም ይሄን ለሻም እንደነገርኩ ነው ጉዳይ አላባው ካነሳ በኋላ አርሻም እንደምንነርስ ስሜ አንተነል ይባላል። እኛ ወንድም ዛሬ እንግዱና ምን እየታጨደ እንደሆነ ያለ ማህበረሰቡ በሙሉ ወጡ በልቅም እያጨደ ነው እና ቤተሰቡ እኛ ራሳችን በጣም ተደስተን ምክንያቱም አሁን እሱ እዚያ ግንባር ላይ ቢሆንም
ዛሬ በፊታችን አሁን እንዳለ ነው የሚለው። ምክንያቱም አዝመራው በሙሉ እየተሰበሰበ ስለሆነ በየተሰብ ጉዳይ ምንም ችግር የለም። እሱንም ራሱ አይዞህ እያጥናና ነው ነው ኃይል ይስጣችሁ እያልን እየመከርናችሁ እንዲያውም እየደገፍናችሁ ያለ ያው አገር ማለት እንጂ ነው አገር ተወረደች አገር ወዳጅ ምንም ዋጋ የለውም። እኔ ልጅ ህዷል ዛሬ እኔ የህረተ ሰቡ መጥቶ ሲያጭድለት ሲሰበስብለት ደስተኛ ወትሮም በሆቴ አያቴ ቅማቴ ዘምቶ ነው የሚኖረው። አምስት ስድስት ናቸው ከቤተ ሰብ እናንተ አምላክና ሰው እያጨደ እየሰበሰበለት በህይወት ደግሞ እሱ መጥቶ ደግሞ እናንተን ተሰብስበን ለመመራረቅ ያብቃል። የወጣውን ሰራዊት የተጫነውን ነጋሪት ቸር ይመልስልን። እዚህ ኢየሱስ ክርስቶስ በድል ይመለሱ ድል ነስተው ድል አድርገው ይምጡልን። ቢጣጣ